የጦርነትና ግጭት አስከፊው ገጽታ ስለ ክፋት ማሰብ እድሜ ከማይፈቅድላቸው ጨቅላ ህጻናት ጀምሮም በእድሜያቸው አመሻሽ ላይ እስካሉ አዛውንቶችን የጉዳት ሰለባ ማድረጉ አንዱ መገለጫው ነው። ከ80 ዓመታት በላይ እንደሆናቸው የሚናገሩት እኚህ አባት በእድሜያቸው ተከብረው መኖር ባለባቸው በዚህ ወቅት ሰሞነኛው ያጣየና አካባቢው ጥቃት አፈናቅሏቸውም አሁን ኑሮን በመጠለያ መግፋት ጀምረዋል። ሌሊት በ10 ሰዓት ተነስተን ወደ ነገሱ ስንወጣ ነገሱ የለም። ነገሱም ለሆዶ አሁን የለን ገባን የለን ስንደርስ የለን አደር ተመለሰን እንደገና ማነው ተሪ ሄድን ተሪ ማደር እንደገና እዚያም ውጤት ስናጣ ተነስተን በግር በተሪ በዚያው አቋርጠን እንትናጣ የሸዋሮ ይገባል። በአማራ ክልል ኦሮሞ ብሔረሰብ አስተዳደርና ሰሜን ሸዋ ዞን አዋሳኝ ወረዳዎች የተከሰተው ግጭት የበርካቶችን ሕይወት ነጥቆ ቀሪዎቹን ደግሞ መጠለያ አልባ ስለማድረጉ ከችግሩ ገፈት ቀማሾች አንደበት ይደመጣል። ምናልባት እቃ ተርፎ እንደሆ በሚል ሄጄ ነበር። እዛ ሲሄድ ያየሁትን ነገር በጣም አሳዝኖኛል። በጣም በርካታ ቤቶች ተቃጥለዋል። የንግድ ተቋማት ተቃጥለዋል። እቤት ውስጥ የተቃጠሉ ህብረተሰቦች አሉ። ተዘግቶባቸው አቅመ ደካማ የሆኑ የመንግስት መስሪያ ቤት ተቃጥሏል፣ ተዘርፏል፣ ባንኮች ተሰብረዋል። እነዚህን ሁሉ አይቼ ነው የመጣሁትና አሁን መልሶ ይቋቋማል የሚለውንም ሳስበው በጣም ከባድ ነው። ምክንያቱም 01 ሙሉ በሙሉ ጠፍቷል። 02 የቀሩት መንደሮች ውስን ናቸው። ከሞቀ ጎጆ ተፈናቅሎ ህይወትን በድንኳን መምራት ፈተናው የበዛ ነው የሚሉት እነዚህ ትላንትን በራስ ጥረት ይኖሩ የነበሩና የዛሬዎቹ የሰው እጅ ጠባቂ ተፈናቃዮች ስለ መልሶ መቋቋም ይጠይቃሉ። ወደ አገራችሁ እንኳን ተመለሱ ቢሉን አገራችን በወታደር ዘላቂነት ያለው ቋሚነት ያለው ወታደር ካልተመደበልን ነገ ብንገባ የሚያው ነው ብለን ነው የምናስበው እና ለአገራችን በቃ ቋሚ ነገር አገር የሚጠብቅ ነገር ቢኖር ጥሩ ነው። ያን ዕለት እንደዛ ሲፈጠር የደረሰልን የመንግስት አካል የለም። ያለነው እንደምታዩት ነው፣ ያለንበትን ሁኔታ ማለት ነው። ስለዚህ መንግስት አሁንም ቢሆን እዚሁ ባለንበትም ቢሆን አሁን እኔ መንግስት ሰራተኛ ነኝ፣ በወር ተከፍሎኝ ነው የምኖረው፣ ልጆችን የማስተዳድረው በዚህ ነው። አሁን ያ ከተማ መልሶ እንትን ካላለና ወይ እኔ ወደ ስራ ካልተመለስኩኝ ቤተሰቦችን መመገብ የምችልበት ነገር የለም። ዜጎችን ወደ ነበሩበት ለመመለስና አካባቢውን ለማረጋጋት የተቋቋመው ኮማንድ ፖስት ከዞንና ወረዳ አመራሮች ጋር በትኩረት እየሰራ ቢሆንም አሁንም አካባቢው እንዳይረጋጋ የተለያዩ አካላት ስራዎችን እየሰሩ ነው ተብሏል። ትግራይ ላይ ያለው ይመጣሉ ነው ይመጣሉ መንፈስ ነው የሚመስለኝ። አንዳንድ ጊዜ ይመጣሉ። ቤኒሻንጉል ጉምዝ የሚመጣው ሁሉ ቅጡ እስኪጠፋን ድረስ ይመጣሉ የሚባላል የሚመጣለ እንደዚህ ትሆናለ። እዚህም ላይ ይመጣሉ ይሄዳሉ። በቃ ይሄ አይነት አልቧልታ በተጨባጭ አለ። ኖርማሊ የሽብር አንደኛው እኮ ስነ ልቦና ላይ የተሸናፊነት መንፈስ መርጨት ነው። ስለዚህ ይሄ አይደለም ያለው ሁኔታ። ስጋቶች ይኖራሉ። ስጋቶችን ግን በጋራ ትግል እናስወግዳቸዋለን። አካባቢው ወደ ነበረበት ሰላማዊ እንቅስቃሴ እንዲመለስና ዜጎች በዘላቂነት እንዲቋቋሙ በተለይ አካባቢውን የለቀቁ አመራሮች በፍጥነት በመመለስ የማረጋጋቱ አካል ሊሆኑ እንደሚገባም ተጠቁሟል። ወይ በዘሩ በሚከተለው ብሔር፣ ወይ በሃይማኖቱ፣ ወይ በፖለቲካ አስተሳሰቡ፣ ወይም ዘራፊዎች፣ ወይም ደግሞ ቂመኞች ባይ ኤኒ ሚንስ ተቃጥሎ ሊሆን ይችላል ይሄ ከተማ። ስለዚህ መመለስ አለበት። ሰውን ለመመለስ ደግሞ አመራሩ መግባት አለበት። እዚህ እንደወታደሩ ቁጭ ብሎ መምራት መቻል አለበት፣ መስራት መቻል አለበት። መልሶ ማቋቋሙ ከስጋት ነጻና ስኬታማ እንዲሆን በአካባቢው የተቋቋመው ኮማንድ ፖስት የህግ ማስከበር ስራ እያከናወነ መሆኑንም አስታውቋል።